በከተሞች የዘገዩ የንጹህ መጠጥ ውሃ ተቋማት ያለባቸውን ችግር ለይቶ በመፍታት በአጭር ጊዜ ውስጥ ለአገልግሎት ለማብቃት እየተሰራ መሆኑን የውሃና ኢነርጂ ሚኒስቴር አስታወቀ። ሚኒስትሩ ዶክተር ኢንጂነር ሀብታሙ ይተፋና ሉካቸው በጌዲዮ ዞን የንጹህ መጠጥ ውሃ ግንባታዎችን ተዘዋውሮ የጎበኘ ሲሆን በከተሞች የንጹህ መጠጥ ውሃ አቅርቦትን ለማሻሻል በትኩረት እየተሰራ ስለመሆኑ አመላክተዋል። በከተሞች በርካታ የውሃ ግንባታዎች አለመጠናቀቃቸው ህዝብ በተደጋጋሚ ቅሬታ እንዲያስነሳ ከማድረግ ባለፈ በብድር የተገኘ ከፍተኛ የመንግስት ሀብት እንዲባክን አድርጓልም ነው ያሉት። በመሆኑም ችግሮቻቸውን ለይቶ በመፍታት በአጭር ጊዜ ውስጥ ለአገልግሎት ለማብቃት በትኩረት እየተሰራ መሆኑን ለኢዚያ ተናግረዋል። የህዝቦችን አብሮነት አደጋ ውስጥ ለመጣል የሚንቀሳቀሱ አካላት ከድርጊታቸው እንዲታቀቡ የጋሞ ዞን ፖሊስ መምሪያ አሳሰበ። የመምሪያው አዛዥ ኢንስፔክተር ደበበ ኦንቶ የዞኑን ሰላም ለማደፍረስ የሚጥሩ አካላት ላይ አስተማሪ እርምጃ እንደሚወሰድ ነው የተናገሩት። የዞኑ ሰላምና ጸጥታ መምሪያ ኃላፊ ዳባሮ ዳልጮ በበኩላቸው የጸጥታ አካሉ ለህብረተሰቡ ዘብ በመቆም የዞኑን ሰላም የማስጠበቅ ሂደትን አጠናክሮ መቀጠል እንዳለበትም አሳስበዋል። አክለውም ለሰላም መደፍረስ ምክንያት የሚሆኑ አዝማሚያዎችን በጥናት በመለየት አስቀድሞ የመከላከል ስራ ሊሰራ እንደሚገባም አስመረውበታል። በመምሪያው የስድስት ወራት እቅድ አፈጻጸም ላይ የተወያዩ ባለድርሻዎችም የስጋት አቅጣጫዎችን በመለየት የክትትልና የቁጥጥር አግባቡን አጠናክሮ መቀጠል ያስፈልጋል ብለዋል። የመረጃው ባለቤት የዞኑ የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው። ንብረትነቱ የላስካ የመጀመሪያ ደረጃ ሆስፒታል የሆነ አልትራሳውንድ ከነተጠርጣሪዎቹ በቁጥጥር ስር ማዋሉን የባስኬቶ ዞን ፖሊስ መምሪያ አስታወቀ። ታህሳስ 5 ቀን 2016 ዓ.ም ከላስካ መጀመሪያ ደረጃ ሆስፒታል መሰረቁ ሪፖርት የደረሰው ፖሊስ ባደረገው ጥብቅ ክትትል በአዳማ ከተማ ቀበሌ 17 ከአንድ ግለሰብ ቤት አልትራሳውንዱን ማግኘቱን ነው ፖሊስ ያመለከተው። ተጠርጣሪዎቹን በቁጥጥር ስር ለማዋል የብሔራዊ መረጃና ደህንነት አገልግሎት የመሎኮዛ ወረዳና የላሃ ከተማ አስተዳደር ፖሊስ ጽፈት ቤት እንዲሁም ህብረተሰቡ ላደረገው ትብብር የባስኬቶ ዞን ፖሊስ መምሪያ ምስጋናውን አቅርቧል። በቀጣይ ፖሊስ አስፈላጊውን ክትትልና ምርመራ በማድረግ ለህግ ለማቅረብ እንደሚሰራና የምርመራውን የውሳኔ አሰጣጥ ሂደት ለህዝብ አሳውቃለሁኝ ማለቱን የዞኑ የመንግስት ኮሚኒኬሽን መምሪያ ዘግቧል። በታክስ ህግ ተገዥነት ዙሪያ ከንግዱ ማህበረሰብ ተወካዮች ጋር የተደረገው ውይይት ውጤታማ ነበር አሉ የወራቤ ከተማ ከንቲባ ያሲን ከሊል። ግብይትን ያለደረሰኝ መፈጸም፣ የሽያጭ መመዝገቢያ መሳሪያን ያለመጠቀም፣ ለመንግስት ተቋማት ብቻ ደረሰኝ መስጠት፣ ግብርና ታክስን በወቅቱ ያለመክፈል፣ ሀሰተኛ ደረሰኝ መጠቀም በግብር ከፋዩ ከሚስተዋሉ ችግሮች መካከል የሚጠቀሱት ናቸውም ብለዋል። ደረሰኝ በማይሰጡ አካላት ላይ ህግ ያለማስከበር፣ በህግ ያልተካተተ ደብዳቤ መጻፍ፣ ማህበረሰቡ ደረሰኝ ጠይቆ ያለመቀበል ክፍተቶችም ሊታረሙ እንደሚገባ ያሳሰቡት ደግሞ የስልጤ ዞን ገቢዎች መምሪያ ኃላፊ አቶ ከድር አለሙ ናቸው። ከገቢ አሰባሰብ ጋር ተያይዞ ዘርፈ ብዙ ችግሮች መኖራቸውን የጠቀሱት ኃላፊው ከተማዋን የሚመጥን የታክስ ስርዓት ለመዘርጋት በቁርጠኝነት እንዲሰራም አሳስበዋል። መረጃው የዞኑ የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው። የቦንጋ ከተማ አስተዳደር ከንቲባ አቶ አስማማው አደመ የቦንጋ ከተማ የፈርጅ ለውጥ ጥያቄ የህዝብ ጥያቄ ሆኖ እንደቆየና ጥያቄዎች ተደራጅተው ወደ ክልል ደርሰው ተቀባይነት ማግኘታቸውን ነው የተናገሩት። በዚህ በፈርጅ ለውጥ እንዲያሳልጡ ከክልልና ከዞን ከተማ ልማት ጋር በጋራ በመሆን ከኡፋና ውሽውሽ አካባቢ ማህበረሰብ ጋር በተካሄደው ውይይት ለጋራ ልማትና እድገት ከስምምነት ተደርሷልም ብለዋል። የዜናው ባለቤት የካፋ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው። ፍትሃዊ የዳኝነት አገልግሎት በመስጠት ህብረተሰቡ በፍርድ ቤቶች ያለው እምነት ለማሳደግ እየሰሩ መሆናቸውን የቤንች ሸኮና የመኤን አካባቢ ከፍተኛ ፍርድ ቤቶች ገለጹ። የቤንች ሸኮ ዞን ከፍተኛ ፍርድ ቤት ፕሬዝዳንት አቶ ቢኒያም ባቡ ለኢዚያ እንዳሉት የዳኝነት ነጻነትን ያለ አግባብ በመጠቀም ፍርድ የማጓደል ተጠያቂነትን ያስከትላል። ባለፉት ስድስት ወራት ውስጥ አንድ የዞን ከፍተኛ ፍርድ ቤት ዳኛና ሁለት የወረዳ ፍርድ ቤት ፕሬዝዳንቶች በፈጸሙት ፍትህ የማጓደል ጥፋት ከስራና ከደሞዝ መታገዳቸውንም ጠቅሰዋል። ፍርድ ቤቶች ተገልጋዩ ህብረተሰብ የሚተማመንባቸው እንዲሆኑ የዳኞች አሰራርን መፈተሽ አስፈላጊ መሆኑን የተናገሩት ደግሞ በምዕራብ ኦሞ ዞን የመኤን አካባቢ ከፍተኛ ፍርድ ቤት ፕሬዝዳንት አቶ ምትኩ አብዲሳ ናቸው።
የየመኑ ታጣቂ ቡድን ሁቲ በአሜሪካና ብሪታንያ የጦር መርከቦች ላይ ያነጣጠሩ ጥቃቶችን መፈጸሙን እንደሚቀጥል አስታወቀ። በቀይ ባህር በሚጓዙና ከእስራኤል ጋር ግንኙነት አላቸው ባላቸው ቃጫኝ መርከቦች ላይ ጥቃቶችን በማድረስ ላይ የሚገኘው ታጣቂ ቡድኑ ትላንት ምሽት ግሪቨርሊን የተሰኘውን የአሜሪካ የጦር መርከብ ለመምታት ክሩዝ ሚሳኤል አስወንጭፎ እንደነበር ሮይተርስ ዘግቧል። አብዛኛውን የየመን ክፍል የተቆጣጠረው ሁቲ አዛዥ መሐመድ አልአቲፍ በየመን ተደጋጋሚ የአየር ድብደባ መፈጸም ሉዓላዊነታችንን ጥሰዋል ባላቸው አሜሪካና ብሪታንያ የጦር መርከቦች ላይ ጥቃቱ እንደሚቀጥል ዝተዋል። በኢራን እንደሚደገፍ የሚታመነው ቡድኑ እስራኤል በጋዛ የምትፈጽመው ድብደባ እስካልቆመ ድረስ የቀይ ባህር ደህንነት አስጊ ሆኖ መቀጠሉን የሚያሳስብ መግለጫ አውጥቷል። ምርጫችሁ አድርጋችሁ እየተከታተላችሁን ስለሆነ እናመሰግናለን ተመልካቾች። አሁን ደግሞ በትንታኔ ልንመለከት ወደ መረጥናቸው ዜናዎች እናልፋለን። በበጀት ዓመቱ የተጎዱና የተራቆቱ አካባቢዎችን በመለየት የአፈር መሸርሸርን ለመከላከል ከ420,000 ሄክታር በላይ መሬት ለማልማት መታቀዱን የደቡብ ኢትዮጵያ ክልል ግብርና ቢሮ ኃላፊ አቶ ኃይለማርያም ተስፋዬ አስታወቁ። የደን ሽፋንን ማስፋት የአየር ንብረት ለውጥን በማስተካከሉ ረገድ ሚናው የጎላ ነው ያሉት ደግሞ በመርሃ ግብሩ ላይ የታደሙት የወላይታ ዞን ምክትል አስተዳዳሪና የግብርና መምሪያ ኃላፊ አቶ መስፍን ዳዊት ናቸው። በጋሞ ዞን የጋንታ መጪ ቀበሌ ነዋሪዎች በበኩላቸው የአካባቢ ጥበቃ ስራው በጎርፍ ይታጠብ የነበረን ለም አፈር ታድጎልናል ብለዋል። ለፍሬዎት ተስፋዬ ዘገባ ማስረሻ ሀብታሙ። የአፈር ለምነትን በማስጠበቅ ምርትና ምርታማነት እንዲጨምር የሚረዳው የተፋሰስ ልማት ስራ ከተጀመረ ወዲህ እንደ ሀገር በርካታ ውጤት መመዝገብ መቻሉን መረጃዎች ይጠቁማሉ። ይህ ስራ ታዲያ በየዓመቱ ታቅዶ እየተሰራ ያለ በርካቶች የሚሳተፉበት ሀገራዊ ኩነት ነው። በዘንድሮ የተቀናጀ የተፋሰስ ልማት ስራ እንደ ደቡብ ኢትዮጵያ ክልል ከ420,000 ሄክታር መሬት በላይ ለማልማት የታቀደ በመሆኑ ስራውን ተግባራዊ ለማድረግ ሁሉም የክልሉ ሕዝብ ሊረባረብ እንደሚገባ የክልሉ ግብርና ቢሮ ኃላፊ አቶ ኃይለማርያም ተስፋዬ ተናግረዋል። በከፍተኛ ሁኔታ የተጎዱ አካባቢዎችና ወሳኝ ተፋሰሶችን ለይቶ ውጤት ለማምጣት መስራት የሁሉም ኃላፊነት ይሆናል። በሰዎች ምክንያት እየተከሰተ ያለውን የአካባቢ መራቆት፣ የአፈርና የእጽዋት ጉዳት እንዲቀንስ ማድረግ፣ በተራራማ አካባቢ እየተባባሰ የመጣውን የአፈር መሸርሸርና ናዳ ለመቀየር በትኩረት መስራት የሁላችንም ኃላፊነት ይሆናል። በጋሞ ዞን የለሙ ተራራማ አካባቢዎች በተለይም በጋንታ መጪ ቀበሌ የታየው ስራ የሚደነቅ ነው ያሉት የወላይታ ዞን ምክትል አስተዳዳሪና የግብርና መምሪያ ኃላፊ አቶ መስፍን ዳዊት ተራራን በአረንጓዴ አሻራ ማልማት የሀገሪቱን የአየር ንብረት የሚያስተካክል የሚበረታታ ተግባር ስለመሆኑ ገልጸዋል። ጓዶ የነበረ ተራራ አሁን ባለው ነባራዊ ሁኔታ ደግሞ ወደ ደህንነት የተቀየረበት ተራራውን በማልማቱ ከስር ደግሞ ምንጭ እየፈለቀ እንዳለ ያየንበት ሁኔታ አለ። ስለዚህ እንደ ሀገር የተጀመሩ ነገሮች እዚህ ቀበሌም ላይ፣ እዚህ ዞንም ላይ፣ እዚህ ወረዳ ላይ ደግሞ የተሻለ ነገር እንዳለ አይተናል። እንደዚህ አይነት ስራዎችን በሁሉ ቦታ ከሰራን ሀገራዊ አጀንዳ የሆነውን አረንጓዴ አሻራን በማሳካት ለአየር ንብረት የማይበገር አካባቢ በመፍጠር ምርትና ምርታማነትን በማሳደግ እንዲሁም የመስኖ አለኝታዎችን ከዝናብ ጥገኝነት በማውጣት የተሻሉ ምርት ለማግኘት የሚያስችል አቅም የሚፈጥር እንደሆነ አይተናልና ይሄን አጠናክረን እንቀጥላለን። የተፋሰስ ልማት ስራ ከተጀመረ ወዲህ በጎርፍ የሚጠረገውን የእርሻ መሬት ማዳን በመቻሉ የተሻለ ምርት፣ የከብቶች መኖና የተለያዩ ፍራፍሬዎችን በማምረት እንደሚጠቀሙ የተናገሩት በጋሞ ዞን የአርባ ምንጭ ዙሪያ ወረዳ ጋንታ መጪ ቀበሌ ነዋሪዎች ይህንን የተፋሰስ ልማት ስራ አጠናክረን እንቀጥላለን ብለዋል። ጥበቃ እናደርጋለን። ጥበቃ ካረግን ኋላ አይደለም ወል መሬት የህዝብ የግለሰብ መሬትም ከሆነ እዚህ ሳር ይበቅላል። ሳሩን ሸጦ ወደ ሳንቲም ተለውጦ ግለሰቡ ተጠቃሚ ይሆናል። አሊያ ደግሞ ዛፍ ይተክላል። ዛፍ ሲደርስ ቆርጦ ይሸጣል፣ ተጠቃሚ ይሆናል። በዛ ልክ ነው ተረድተን ተፋሰስ ጠቃሚነቱን አውቀን እየሰራን ያለ ነው። ውሃው እንዳለ ማሳውን አጥቦ የሚወደው ቆሞ የእኛ ምርት እኛን እየጨመረ ነው። ደግሞ ታጥቦ የትም የሚሄደው የእኛ ማሳ አይሄድም። በሰላም የተጠቀምን ነው። ሁሉንም ደግሞ በሌላ ሀገር የምናየውን እዚህ እያየን ነው። ለእኛ በፊትም ያለው ጥሩ ነው። ደግሞ እያየንም
ሌላ ሀገር ነው ሁሉን ምናውቁን አሁን እኛ ተደስተን በቤታችን ያያየን በቤታችን ተጠቀም ይሄ ደሞ ተፋሰስ ተሰርቶ ሱራ ሳር በቅሎ ከብቶች ደና እየበሉ እየተጠቀም ነው ብዙ ጥቅም በሶ ያያየን ነው ያለነው ሰው እየጠበቀ በስራት እየተጠቀመ ስላለ ሁሉም በሰላም ነው መሰረው በደቡብ ኢትዮጵያ ክልል በሁሉም አካባቢዎች በይፋ የተጀመረው ይህ የዘንድሮ የተቀናጀ የተፋሰስ ልማት ስራ ለ30 ቀናት የሚቆይ ሲሆን 2.6 ሚሊዮን በላይ ሰዎች ይሳተፉበታል ተብሏል አርሶ አደሮች በየአካባቢያቸው ያሉ የውሃ አማራጮችን ተጠቅመው የመስኖ ልማት ስራ እንዲያጠናክሩ ዘርፉ በቴክኖሎጂና በበጀት ሊደገፍ እንደሚገባ የወላይታ ሀገር ሽማግሌዎች አሳሰቡ። በዞኑ ከቅርብ ጊዜ ወዲህ በመስኖ ስራ ተስፋ ሰጪ ለውጥ ቢመዘገብም በወላይታና አካባቢው በስፋት ይመረት የነበረ የእንሰት ተክል መመናመኑ እንዳሳሰባቸው አልሸሸጉም። የሀገር ሽማግሌዎቹ በዞኑ የተለያዩ አካባቢዎች እየተሰሩ ያሉ የልማት ስራዎችን ተዘዋውረው ጎብኝተዋል። በጉብኝቱ ስፍራ የነበረው ባልደረባችን ውብሸት ጳውሎስ ተጨማሪ አለው። ዘመናዊ ቴክኖሎጂዎች እንብዛም ባልተለመዱ ጊዜ የጥንት አባቶቻችን በአቅራቢያቸው የሚገኙ የተፈጥሮ ሀብቶችን እንኳ ጥቅም ላይ ሳያውሉ ረጅም ዓመታትን አሳልፈዋል። ክረምት ሆነ በጋ አመቱን ሙሉ የማይደርቁ ወንዞችና ጅረቶች ባሉባቸው አካባቢዎችም ጭምር መሬታቸውን የሚያርሱት ዝናብ በመጠባበቅ ላይ ብቻ ነበር። ታዲያ ያ ጊዜ አሁን ላይ ታሪክ ሆኗል። ይህ የምትመለከቱት የእርሻ ማሳ በወላይታ ዞን ቦሎሶ ሶሬ ወረዳ በጥዮ ሄምቤቾ ቀበሌና በአረካ ከተማ አስተዳደር የለማ የበጋ መስኖ ልማት ስራ ነው። አምና ተቀጣጣሚ ሆነናል በክስንዴው። ከዚህ ደግሞ የዘንድሮ ትንሽ ምንድነው ብትሉ ዩሪያ በጥሩ ሁኔታ አልመጣም። ግን ተገባይተን ገዝተን እየጠቀምነን ቢሆንም መንግስት እንደምሰጥ አይደለም ትኖቶይ ዳሮ ለያው ሁኔታ ነው። የመስኖ ልማት ስራ እጅግ ውጤታማ ነው። ነገር ግን የግብአት አቅርቦት እጥረት ስራውን በፈለግነው ልክ እንዳናካሂድ እንቅፋት ሆኗል። ተከታትሎ የሚደግፍ ሰውም የለም። እንጮ ኑር ከዳፍሪ ድደስ የአርሶ አደሮቹን ማሳይ ጎበኙት የወላይታ ሀገር ሽማግሌዎች አርሶ አደሮቹ ከዝናብ ጥገኝነት ተላቀው በበጋ ወር የተለያዩ ምርቶችን ሲያለሙ ማየት ከዚህ ቀደም ያልተለመደ ስለመሆኑም ይናገራሉ። ከተማ ውስጥ ያለ ሰው ይሄንን ያህል ልማት መኖሩን አያውቅም። መስኖ ሄምቤቾ፣ መስኖ ጥዮ፣ መስኖ ምናምን ሲባል ወሬ ይሰማል። ግን በአይኑ መጥቶ እንደኛ ያላየ ሰው መስኖ ምን አይነት ጥቅም እንደሚሰጥ አላወቀም። በጋ ጊዜ እንዲህ አይነት ልማት ስንዴ ማሳ ኩታ ገጠም ሲባል እኔ ራሴ አልመሰለኝም ነበር። አሁን መጥቼ ሲያይ በጣም ተገረሙ። ወደፊትም ቢሆን ሁሉ ሰው እንደዚህ አይነት ቢጠቀም ከራብ እንወጣለን። ከሁሉም በላይ ደስ ያለኝ አርሶ አደሩ ስራ ላይ ነው ያለው። አርሶ አደሩ በሬ ጠምዶ እዚህ ላይ አሁን እያረሱ ያሉ አሉ። አካፋቸውን ሻልካቸውን ይዞ ውሃ እያጠጡ ያሉ፣ መስኖ ላይ እየተጠቀሙ እየኮተኮቱ ያሉ አርሶ አደሩ ሰዓቱን በስራ ላይ እየተጠቀመ ነው ያሉ። ያ ነው ደስ ያለ። ሁለተኛ መሬቱ ራሱ እያበቀለ ነው ያለው፣ እያቆጠቆጠ ነው። መሬቱ ራሱ ባዶ አይደለም። የተዘራ አለ፣ ተዘርቶ ይህን ያህል የበቀለ ስንዴ አለ፣ ይህን ያህል የደረሰ በቆሎ አለ። ውሃውን እየተጠቀሙበት ነው ያለው። በመስኖ ልማት ስራ የተሰማሩ አርሶ አደሮች የሚያነሷቸውን የግብአት እጥረቶችን ለመቅረፍ ሁሉም ባለድርሻ አካላት እንዲረባረቡም የሀገር ሽማግሌዎች ጠይቀዋል። እዚህ አሁን ያየነው ጄኔሬተር ችግር ነው። ያ እንግዲህ ወረዳውም ሆነ ዞኑ ይፈታል የሚል እምነት አለን። እኛም እንግዲህ እንጠይቃለን። አሁን አርሶ አደሩ ነዳጅ በከራሱ ይዞ ነው አሁን ጄኔሬተር እየተጠቀመ ያለው። ደውን ያስፈለጋቸው ሆዙን ቧንቧው ነው ላስቲኩ አሁን የሚሄድም እሱም የሚገኝበትም ሁኔታ እሱንም መንግስት በተወሰነ ደረጃ አሲስት ካደረገ ነዳጅ በቀጥታ ድጎማም ሳይሆን በቀጥታ እነሱ በገበያ ዋጋ ገዝቶ የሚጠቀሙበት ከሆነ አርሶ አደሩ ገብቶታል። ይቀራል ብዬ የሚገምታቸው ነገሮች አሉ። አሁን እንሰት ለደቡብ ህዝብ ለወላይታ ደን እንሰት ስቴፕል ፉድ ነው የሚባለው፣ ድርቅ የሚቋቋም ሰብል ነው። ስለዚህ እንሰት እየጠፋና እንትን ያለ ያልተከሉበት ሁኔታ ይቀራቸዋል ላሉ የሀገር ሽማግሌዎች የወላይታ ሶዶ ዳቦና ዱቄት ፋብሪካ ስራ እንቅስቃሴም የጎበኙ ሲሆን ፋብሪካው በሙሉ አቅሙ ስራ ካለመጀመሩ የተነሳ የምርት እጥረት እያጋጠመ በመሆኑ በቀጣይ ችግሩ የሚፈታበት መንገድ ሊታሰብበት ይገባል ብለዋል። በዚህ ፋብሪካ የሚመረተውን ዳቦ በጥሩ ሁኔታ ነው፣ ኳሊቲውን ነው ያየ ነው፣ አመስግነን ነው ያለፍ ነው። እና ይህ አሁን ያለውን ፋብሪካን የሚገጥሙ ችግሮች ይኖራሉ። ፉል ካፓሲቲ አመርትም ነው የሚባለው። ምክንያቱም ለከተማው የሚበቃ ዳቦ ማምረት ሲችል ትንሽ ነው የሚያመርተው።
አንድ አስረኛውን ያመረተ ያለው ለምን እንደዚህ ይሆናል ሲባል ያጋጠሙ ችግሮች የስንዴ አቅርቦት ችግር፣ የሌሎች ችግሮች እነኚህ ደግሞ መንግስት ጣልቃ መግባት አለበት። ከተማም ጣልቃ መግባት አለበት። ክልሉም ጣልቃ መግባት አለበት። ፌደራል መንግስትም ጣልቃ መግባት አለበት። ይሄ ለአካባቢያችን በጣም ትልቅ ግብዓት ነው። ዳሩ ግን ዳቦ ለህዝቡ አይደርስም የሚባለው አንዳንድ ስሞታዎችን ስንሰማ ነበረ። አሁን መጥተን ደግሞ ከስራ አስኪያጆችም ሰምተናል። አንዳንድ ችግሮቹ እጥረቶቹ ነበሩ። በቀላሉ ምን መስተካከል አለበት የሚል መሆን አለበት የምለውን ከስራ አስኪያጆ ጋር ሁሉ ስንነጋገር ነበረ። በአጭሩ ለምሳሌ ይህ ቢስተካከልና አቅጣጫ ቢይዝ ለአካባቢያችን ትልቅ ግብዓት ነው። ከጥቂት ቀናት በኋላ በወላይታ ሶዶ ከተማ የሚካሄደው የከተሞች ፎረም ዝግጅት የሚሰናዳበትና ህዝቡ በሚሰበሰብበት በፑንዱኒያ ሜዳ የተጀመሩ የልማት ስራዎችም የጉብኝቱ አካል ነበሩ። ይሄ በአማረ ሁኔታ እውነት የቆየ ዝግጅት የተደረገበት ቦታ ሆኖ ነው የምናየው። መንገዱ ተስተካክሏል። ግራ ቀኙ በአትክልት እያስዋቡ ናቸው። ሌሎች ቀሪ ነገሮችም በአጭር ቀን ውስጥ የሚጠናቀቅ መልክ ይዞ ባለሙያዎች፣ ቴክኒሽያኖች፣ ሰራተኞች፣ የጉልበት ሰራተኞችም ጭምር ተሽከርካሪዎችም የሚያስፈልገውን እቃ ጭነት ይዞ እየገቡ ናቸው። በዓሉ በዛሬው ቀን ይጀመራል ቢባልም ወደ በቂ ደረጃ የደረሰ መሆኑን ነው የሚገነዘበው። ነ በዞኑ የተጀመሩ የልማት ስራዎችን ከግብ በማድረስ ህዝቡ ለሚያነሷቸው የልማትና መልካም አስተዳደር ጥያቄዎች ምላሽ መስጠት ከሁሉም አመራሮች ይጠበቃል የሚል መልእክታቸውንም አስተላልፈዋል የሀገር ሽማግሌዎች።